የመንግስት እዚህ የምታገኝ በዚህ ከቀጠለ አንድ ክሎ ሽንኩርት 400 ብር መግባት ይበቃል። አንተ ሲጀመር በዚህ ኑሮ ውድነት እንዴት ሁለት ኩላሊት ይዘህ ትቀመጣለህ? ኩላሊት ትሸጣለህ እንዴ? ትቀልዳለህ እንዴ? ይቸበቸባል እንጂ ለም 300 ሺህ ብር 300 ሺህ ብር? አይ ይቅርብኝ፣ እኔ ኩላሊት ስበላ እንጂ ትሸጥ አልኖርኩም። እንኳን ኩላሊት አይደለም ስጋ ገዝተህ በልተህ ታውቃለህ? አንተ ሩብ ስጋ ገዝተህ አንተ መጠህ ምስትን አስመጥተህ ልጅ የመጠጠብ ወደ ጉሮሮ ሲመጣ በጥፊ ብለህ የምታስተፋሰው አይደለም እንዴ? ከተመኘ ሁሉ አይቶ ከወደደው አይኖርም እንደኔ ፍቅርህ ያነደደው። እዚህም በኋላ ታምር ከተባለ ሰውዬ ጋር ማንኛውንም ስራ እንድትሰሩ አልፈልግም። ልታስከብልልን እያሰብክ ነው ማለት ነው? ከታመ ውጭ ወደ ውጭ 500 ሺህ ብር እንከፍላችኋለን። ቀንሰን መጨመር እንችላለን። 500 ሺህ ብር 500 ሺህ ብር ከከፍላችሁንማ እናሳብደዋል። ለምን አግሉ? ኦ ኖ ኦሰማ ብላታ ያተዋገበትን ጠመንጃ ያገኘ መስለ እንደ እንደ የምትቦጫረቀው ነገር እንደ ምትዝ ብር ብትዝ ኖሮ እህነ በፍት እንግሊዝ ይህ ነገር የአቶሚክ ወይ ቦምብ ሆኖ እንዲሁም ልባችን ትብታትነዋል፣ ሰውነታችን እንዳበታትን ዳናዝ። አሁን ወሬና ትንስስ ወንድ ብዬ የመጣ እኔ ግን ለእሷ ፍቅር መትረየስ ቢንጣጣ ሚሳኤል ብደቀን ምሰስተው ቦታ አልነበረኝ። ለእሷ ፍቅር ለምን ቦምብ አይፈነድ? የታምሩ ምስት ማታ የሴቶች ቀን አከብራለሁ ብላ ስትወጣ አይቻታል። ታምሩ እየታማው ነው። ታምሩ ስትሉ ሰማው ልበል? ብቻ በተሰረቁት ኮንዶሚኒየሞች ተጠርጥሬ እንደሆነ እንደዚህ የምታሙ እንደምታስበው እኮ አይደለም ታምሩ። እሱ ተና አለ ቁጭ አተጨርስልን። ከዛ ስመጣ አምሽሽ ብሎ አደብድባት መስል ይኸው ልጅቷ ማርቻ ተተመታች። ጁላ 11 ራሱ ምትነሳ መስል ቢገበን መክብር ያለብን የሴቶችን ቀን ሳይሆን ሴቶችን ነው። በደረቁ ላይ ስትወጣ ሆናላ እንደዚህ ትነሳብ። ምን ምንድን ነው የሚሸተኝ? እስላለሁ። ማን ነው? ጦስኝ ነው። የመጠጡ ሲገርመኝ ጭራሽ ሲጋራ ጀምራችሁ። እንደምታስበው እኮ አይደለም ታምር። አሁን ቢጨስ ቢጨስ በአድዋ ቀን ይጨሳል። ማርች ኤት እያለ ቫላንታይን እያለ ግንቦት ሀያ እያለ ግንቦት ሀያማ አይላንድ ነው የምናንጠለጥለው። ማን ነው አይላንድ ነው የምናጭሰው? አዴ ባባ አንቺ ጀንትሌን ሽል አረ ባበነ ጭውላጫውሽ አንዱ ጀለሽ እኮ ነው። የሆነ ለቅሶ ቤት በየቀኑ እየሄደ ይበላል እና ምሳ እራት ምናምን አይቀረውም ነው የምልሽ። እና በዘነት የሟች ቤተሰብ በጣም ለመዱት። ሁሌ ሰት ፈዋይዞ ነው፣ ሁሌ ሰት ፈዋይዞ ነው። የሆነ ቀን ማታ እራት ቀርቦ ምናምን እየተበላ ጀለሴም ነበረች ምናምን እየበላች አንድ የሟች ቤተሰብ ጠጋልና ጀለሴ ምን ብለው ጥሩ ነው እኛ አስበርትተናል አንተስ በረታ አላለውም ወይ አንተ ልጅ ሰው አሰብን ማሰብ አችልም። ምን ሆነ ነው ወንድሜ? ምን ያለውቁታል ነገር ቲማቲም ካልጠፋ ሽንኩርት ካልጠፋ ለምን 10 ብር ትበላለች? እሺ ማለች ትጥያ ነጭ ትጥያ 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 እኛ ስንት ትጥያ ታቃል? ይሄው ካት ካ ደባል ከሆነን ስንት ግዛችሁ? እንደዚህ አታረግም። ክሳራ ላይ ስለጣለች ሳልፈልግ ህይወት እንዳጠፋ አደረጋኛለች። ትጥያ ምክርና ቡጢ ለሰጩ ቀላል ነው ይላል። ምክር ነው ወይስ ቡጢ ነው ከበደ? አንተ ምን ሆናል? ቡጢ እኮ ብላችሁ ብላችሁ መጠጥ። ወይኔ ምን አጎደልኩባችሁ? ምንም እኮ አጉለብን አይደለም ታምሩ። መጠጥ ገዳይ ነው። አሁን ለምሳሌ አንድ ትል መጠጥ በተሞላ ብርጭቆስ ብንከታት ወዲያው ትሞታለች። እሺ አሁን ከዚህ ታሪክ ምን ተረዳችሁ? እንደውም በጣም ጥሩ ነው። አውዳችን ውስጥ ያለውን ትላትል ቶሎ ይገልልናል። ከታው ምክር ነው ወይስ ቡጢ ነው ቀላል?